دزيلال كغوفا ساولا نيمتاونا دينغت عند سوكا نسوبيتوس يغوبت بشتا تاممنا ازان دمائي چال سي تاوك ريفر ودزي كتماتز آفة ودزي بميز آفة بس ساعت لاي ودى وسبيتال ساون كتتا ودزي غوباية متا ودزي غبا زي تزقللت جيستاوسم تزقللت نزعا وطال تبالي نزعا وطوك زي تملسو هيدا كبرام توسي لغيتا የዛሬ 15 ቀን ሐሙስ ለት ነው ወደዚህ የገባነው ሰንጋባ ያው ከዛ ስንመጣ እዚ ኦቶና ሆስፒታል ነበር የመጣነው ስንመጣ ቀጥታ ያው ከነ እነሱ ቀድሞ ነበር ይሄተ ነበረችን ከነጋ እኔ ኮሃ ወደ ኋላ ቀረቼ እነሱ ቀድሞ መጡና እዚ ገቡ ከዛ በኋላ እነሱ ጋር መጥቼ ሲደውሉ እዚ ገባን ምናምን ሲባል እኔም መጣውትና ፕሮግራሙን ከጨረስን በኋላ ጌስት አውት ገባን ከዛ ማታ ተጸለየ ልክ ደጋግፈን ነበር ዛን ጌስት አውስም ስናስገባ የነበር ነው ጧት ላይ ላይ እኔ አድሬ ታች እሱ ጋር ወላይ ስለማይወጣ ታች እሱ ጋር መጥቼ እንዴት ነው ብዬ ስጠይቅ ተሽሎኛል እኮ አለ ነው ተሻለ አው አሁን እንዴት ነው ውስጥ ላይ የሚሰማ ነገር አለ ምንም ነገር የለም አሁን ቤት እንሂድ አው እንሂድ ብለናል ከዛ ጋር ተያይዞ እነን ከአንድ አመት በላይ የጀርባ ህመም ይሄ አንደኛውን ግራፋርት ፓራላይዝ አድርጎ አንዳንድ ስራመት ይተዘጥዛል ይደነዝዛል እንዲህ የሆነ ልክ ይመላለሳል በሰውነት ላይ የሆነ የመንፈስ አይነት በሽታው ነው ልክ ከዛ ወደዚህ እነ ሲመጣ የት እንደገባ እዚ ከገባው በኋላ ያ በሽታ ከነጋ ነበር እኔ ይዤ መጣሁት ለራስ በሽታ ሳይሆን የልጁን እንትን ለማሳከም ነበር የመጣሁት ነገር ግን እዚ መጥቼ ከገባው በኋላ የት እንደሄደ ጠፋ ማታ ጌስት ሃውስ ላይም ይሄንን ነገር አላነሳውም ሰላም ነኝ ሲንበረከክ ቀላል ነው ሲንቀሳቀስ ቀላል ነው ሲራመድ ቀላል ነው ሁሉ ስታዩ ቀላል ነው ትናንትና ግን በሰቀቀን የሚራመድ ሰው ነበር እነቱ ሸት እንደዚህ ነቅቶ የሚራመድ ሰው ነበር ትናንት እግዚአብሔር ሰው ጸለየለት ከባድ የሆነ የልብ ኬዝ ነበረበት ከዚህ በኋላ ባንተ ላይ አይሰራም አለው ከዛ ደቂቃ ጀምሮ ተፈወሰ ነፃ ወጣ ደስ ያለው እልልታ ጭብጨባ ክብር ለጌታ ያመጣል እስቲ كبر لي يسوس يهون سي دنكو يسوس بلو سي دنك يادر غال بلو اچي تي أبا اندزي تلال لچ يهون اللات لا أباتوا نونا أباتوا يهون ساتلاي مشينات اسكمي چل درس يامون بر بتعام بتلق چنك است يالو مكو مسكياك اتو درس بموتنا بيوت مكاكل يالو وده گستاوس غبا አዲስ አበባ ጌስታውስ ላይ እንደገባ ከዚህ ሰዓት ጀምሮ በሽታ የለም አልከው እንደተናገርከው እንደ አፍቃል ሰላም ሆኗል ተፈውሷል ለጻ ወጥቷል ትላለች ኢየሱስ ክርስቶስ ጌታ ነው እዚህ ደግማችሁ ለጌታ አጨብጭቡ እስቲ ኢየሱስ ያድናል ይሄ ወንድሜ እንዲላል እግዚአብሔር አምላክ 3 ታምራት በቤቴ ያድርጓል የመጀመሪያው ታምራት ልጄ ከባሪ ሆነ የጎሮሮ ካንሰር ነበረበት በዚህ ምክንያት በጣም እሰቃያለሁ በጣም እጨነቃለሁ የመጀመሪያው ጥያቄ እሱ ነው ሁለተኛ ባለቤቴ ከባሪ ሆነ ለብዙ አመት የቆየ የኩላሊት በሽታ ታማሚ ናት እጇን ይቆረጥማታል ሶስተኛ የእህቴ ልጅ ከባሪ ሆነ የኩላሊት በሽተኛ ነው ብቻ ሳይሆን ኩላሊት ውስጥ ጠጠር አለ ተባለ እነዚህ 3 ጥያቄዎች እጄ ወደ አንተ ጋር መጣው ልጄ ከጨጓራ ካንሰር ተፈወሰ ባለቤቴ ከኩላሊት ተፈወሰች ያ ኩላሊት ውስጥ ጠጠር የነበረው ልጅ አንተ ከተናገርክ በኋላ ጠጠሩ ቮሚት አድርጎ ወጣ ተፈውሶ ቀረ ያለ ነው ጌታን አክብር እስቲ ሃሌሉያ የጌታ ቤተሰቦች እግዚአብሔር የተባረከ ይሁን እኔ አዋሪያውን ያው በርግጥ በአካል ባን ተዋወቅም ዘንድሮ ነው ተገናኘነው ግን ከ6 ከ7 አመት በፊት ቻናሉን ይከታተል ነበር እና maybe አዲስ አበባ ላይ ስለ አዲስ አበባ ከተማ ሲነገር የነበረው መልእክት ከዛ ጊዜ ጀምሮ አንድ ግንፍ ሰበራብ ለሚባልበት በዛ አስጨናቂ ወቅት እንኳን ይከታተል ነበር በጣም በሚንጨነቅበት ሰዓት ራሱ ቻናሉን ከፍተን ነው አገልግሎቱን እስከዛሬ ድረስ ማለት ነው ሚገርማችሁ ነገር ልጄ የጎሮሮ ካንሰር ነው አፉ የከንፈሩ ሁሉ ተቀይሮ ይሸታል እንደዚህ አጠገቡ ስትመጣ አሁን በልቶ አሁን ምግብ ይበላል አሁን በልቶ አሁን ምግብ ይበላል
ከዛ ችግር የሳውት ገብቼ ልጄ ተፈውሶ አሁን ሹፌር ነው ቡሌ ወራ ላይ አላችሁ ሰዎች አላችሁ ያው የለ ልጅ ነው ሹፌር ነው ያሽከረከረ ነው ታክሲ ያሽከረከራል ባለቤቴ ለ10 አመት እጁ አይቆረጥማታል ልብስ አጠበች ቀንማ ማደር የለም የዳቤ ታቃላችሁ ዋሳ አነሳም ኖር ሰው የለም ዋ ያነሳች ቀን ኩላሊት ችግር ነው አዳር የለም የአምስት ልጆች እናት ቁጭ ብላ ስታለቅስ እና ተገባው ይቀመጥ ነበር እህ ለማስመሰለው እኔ ከቡሌ ወራ ነው ወጥቼ መጣሁ አስቡ ርቀቱን እኔ የሚዲያ አራራም የለብኝም ግን እግዚአብሔር ያደረገልኝን ታምራት እናገራለሁ ሌላኛው የእህቴ ልጅ የኩላሊት ጠጠር ነበረባት እንዴት እንደምትተኛ ለሶስት አመት ላሳያችሁ እንዴ ነው የምትተኛ ማለት በዚህ ስትተኛ ያማታል በዚህም ስትተኛ ያማታል ከዛ በኋላ ወስጄ ዘይቱን ዋውስ ጀምረሰጣዋት ሌላውን ቀባዋት ኦርቶዶክስ ናት ሚገርማቹ ነገር ዋውንም ጸጥቻ ዘይቱንም ከተቀባች በኋላ አልተፈወሰችም እግዚአብሔር የራሱን ግዘ ተጠብቆ የእግዚአብሔር ግዘውን ተጠብቆ ሃይላንዱ ያለቀው ነው ለሊት በጣም ተጨንቃ ጭላጭ የቀረውን ሃይላንድ እንደዚህ እግዚአብሔር በቃ መጨረሻን ከመታሰቃየኝ ወሰደኝ ብላ የመጨረሻ በእግዚአብሔር ፊት ቃል ገብታ ዋውን ተጣች ከዛ በኋላ ከደቂቃ በኋላ ልጆችም ተኝቷል ማንንም ቃል አቀረበልኝም ወሰድኩ ከዛ አስመለሰል ሁለት ጠጠር በደም ወጣ ለጌታ ደስ ያለው ቆሞ እስቲ ለጌታ ክብር ያመጣል እስቲ እንደገና ከዚህ በላይ ክብር እስቲ ለጌታ እሱ ኢየሱስ ጌታ የመጨረሻውን ቃል አባ ሰምታል በቃ ጌታ ወይ ውሰደኝ ከዚህ በኋላ ተስፋ የለኝም ብላ ምን አደረገች ጭላጩን ውሃው የተጨመረበትን ዘይት ጭላጭ የለም እኮ በሃይላንድ ክዳን ተጥታ ነው ያሳወቃት ለብዙ ጊዜ የምትሰቃይበት ጠጠር 3 አመት እሺ 3 አመት ነበር የምትሰቃየው በዛችው ጠጣይ ተፈወሰች ልጅቷ ሃሌሉያ እሰይ ጌታ ይባረክ ጌታ ይባረክ እንኳን ጌታ አረዳከ ልጅ እንኳን ተፈወሰ አሜን ያጭኛ እንኳን ተፈወሰች አሜን እጅም እንኳን ተፈወሰች አሜን በእውነት ደስ ብሎኛል ስሙ ይባረክ አሜን አንተም ከቡሌ ወራ ዛሬ መጥተህ ነው መቼ መጣ ትላንት የመጣው አዎ እዚህ ነው አደረኩ ኢየሱስ ጌታ ነው አሜን እዛው እዛ ተወልደና እንደከው እህ እዛ ተወልደና እንደከው አዎ እዛው ነኝ እሺ በካንሰር በሽታ ለሚሰቃዩ ሰዎች ምን ማለት ትፈልጋለህ ጃሬኒ ኡምና ወቃዮት ተማንተ ከሱማዩ ወሪ ጎፍታ ኢየሱስ ክርስቶስ አካ ጎፍታ ከሰኒ ጉዳተኒ ካንፉዳተን ጎፍታ ኢየሱስ ክርስቶስ ዱጉማ ሃል አርአን ከሰ ጅሩ ከነካራ ናፋይሱ ደንዳ ሁምነቀበ የቻማ ፋኒ ዱባኑ ሚት ካና ኤኒ ዩንጀ ኦቶንታን ሁምና ጎፍታ ኢየሱስ ክርስቶስት ወሪ አማንታን አዳራ ከሰን አኔ ሳይንስ ይለ እንደምን አንጀ በክቶታለ ዋቃዮቱን ወከነ ዋንታይ ጋሩ ጫራ ከሰን ምላጭን ጎደትና ጫራ ከሰን ጀልቀባ ነሞታ ዋቃዮ ናማኑ ከነ ካናንዱራ ወጋዲግደማ ሶዶማ ዶራ ወነ ካናም በከም ዱጉማ ዱባቹዳ ማል ጀናን ራኮባ አኔ ተጃጅላቱ ሬ ራኮባ አኔ ደዴ ቢያቱ ሬ ራክን ዝኑ የሮቶ ኮቶ ኮ ንፉፉ ዳቴዴ ማቱሬ ዋቀዱራይስ ባዳቱር ዱጋዱባቹ ዳፈቹ ሃታው ጋሩ ዳዳባስታን ወላላስታን አኩማታ ኤል ሃታው አራጉሩ አርኩማ ጎፍታ ቦባ ጎፍታ ጀለጅር ዋቀዩ አጋላቶ ዲላ ነላለሜ አስላለሜ ተካ አቡሌስ ወረ ቴሌቪዥን ዳንሲላሉ ጅራ ወሪ አስኬ ሰረኮ አደዳ ከስቲያኒ ወሪ ሲዳጋ ዋን ጅራኑፊ እርጋ አቲ ዳባርሲቱ ጋራጌስታ ኦሲ አከጋላኑፍ አታማ ቡሌ ሆራራ ናኖ ሰ ወረ ጅሩፍ ወረ ዱኩ ሰታ ጅራ ወረ ሆስፒታል ከስ ጅራ ወረ ጋርጋል ሄዱ ከስ ጅራኑፍ እርጋ አቲ ዳባርሲቱ ማ አን ኦርጋኒሳን ዳባርሱ ጀዴራባር ዋቀዩ ሁንዳኦል ዋቀዩ አካኪያስምቲ አካኖ ኢሳቤክኑስምቲ ዋቀዩ ዳንዳአ ዋቀዩ ጎላከኝ
واقعيو غافا غولا كينيا جنو واقعيو وان سنرا اكدربو نوغالي جدو قامن واقعيو كوني كانسري مالي جوغارا كنديسا واقعيو كناول امين لغيتا كبرا هاليلويا يعني صوتا قال تصاف لغو قالو صوتا قال نزيغا يعني صوتا قال لك اذا كان دابته كانا يا تنو انت يا غالي